ኢትዮጵያን ጨምሮ 13 ሀገራት በኮሮና ቫይረስ 3 ጥፍ ተጋላጭ እንደሆኑ ጥናቶች ያመለክታሉ ነው። ኬር የተሰኘ የዓለም አቀፍ መረጃ ማዕከል ሀተታ እንደሚያመለክተው በዓለማችን የተለያየ ችግር ውስጥ የሚገኙ ሀገራት በኮሮና ወረርሽኝ ካደጉት ሀገራት በ3 ጥፍ ተጋላጭ ናቸው ብሏል። እነዚህ ሀገራት በጦርነትና በሌሎችም ችግሮች የተዘፈቁ ታናናሽ ሀገሮች እንደሆኑ የሚገልጸው ጽሑፉ የጤና ሽፋናቸውም ከሌሎች ጋር ሲነጻጸር በ6 ጥፍ ያነሰ በመሆኑ ኮሮና ለመሳሰሉ ለወረርሽኙ የመጋጠል እድላቸው ከፍተኛ ነውም ተብሏል። ሌላው በምዕራብ ኦሮሚያ ተቋርጦ የነበረው የቴሌኮም አገልግሎት እንዲከፈትም ተወስኗል። የኦሮሚያ ክልል መንግስት በምዕራብ ኦሮሚያ ተቋርጦ የነበረው የቴሌ አገልግሎት ከዛሬ ጀምሮ እንዲከፈት መወሰኑን ነው ያስታወቀው። ከዚህም ውጪ በኢትዮጵያ ተጨማሪ 3 በኮሮና ቫይረስ የተያዙ ሰዎች መገኘታቸው ታውቋል። በዚህም የተያዦች ቁጥር 25 ደርሷል። ይሄ በጣም አሳሳቢና አስጊ የሆነ የመጣ ጉዳይ ሆኖም እየተገለጸ ነው የሚገኘው። ከዛ ውጪ በአለም ላይ የኮሮና ቫይረስ ስርጭት መዛመትና የሰዎችን ህይወት መቅጠፍ ከጀመረ ቢቆይም ኢትዮጵያ ውስጥ ስለ ቫይረሱ ባህሪና የስርጭት ፍጥነት በቂ ግንዛቤ እንደሌለ ተረጋግጧል። ይሄም ጉዳዩን ይበልጥ አሳሳቢ አድርጎታል እየተባለ ነው የሚገኘው። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ እነሆ በኢዮሃ መረጃችን ዛሬ ወጡ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያው መረጃዎች ያለፍኩኝ፣ ኢትዮጵያን ጨምሮ 13 ሀገራት በኮሮና ቫይረስ 3 ጥፍ ተጋላጭ እንደሆኑ አንድ ጥናት አመላክቷል። ኬር የተሰኘው ዓለም አቀፍ መረጃ ማዕከል ሀተታ እንደሚያመለክተው በዓለማችን የተለያዩ ችግር ውስጥ የሚገኙ ሀገራት በኮሮና ወረርሽኝ ካደጉት ሀገራት ባለፈ በሶስት እጥፍ ተጋላጭ መሆናቸውን በግልጽ አስቀምጧል። እነዚህ ሀገራት በጦርነትና በሌሎችም ችግሮች የተዘፈቁ ታናናሽ ሀገሮች እንደሆኑ የሚገልጸው ጥናታዊ ጽሑፉ የጤና ሽፋናቸውም ከሌሎች ጋር ሲነጻጸር በስድስት እጥፍ ያነሰ በመሆኑ ኮሮናን ለመሳሰሉ ለወረርሽኙ የመጋለጥ እድላቸው ከፍተኛ ነውም ተብሏል። አሁን ላይ ለኮቪድ-19 በከፍተኛ ደረጃ ተጋላጭ ከሆኑ ሀገራት መካከልም ኢትዮጵያ፣ ሶማሊያ፣ መካከለኛው አፍሪካ፣ ደቡብ ሱዳን፣ የመን፣ አፍጋኒስታን፣ ቻድ፣ ሶሪያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢራቅ፣ ናይጄሪያ፣ አይቲ እና ዩጋንዳ ተጠቃሽ ሆነዋል። ከነዚህም ውጪ በአሁኑ ወቅት የዓለማችን ሀያላን ሀገራት ወረርሽኙን መከላከል እንደተሳናቸው የሚያነሳው ጽሁፉ የተረጋጋ ህይወት የሌላቸው የእነዚህ ሀገራት ዜጎች ወረርሽኙን ለመቋቋም ከባድ እንደሚሆንባቸውም ነው የገለጸው። በተለይም ደቡብ ሱዳን እና ሶሪያን የመሳሰሉ ሀገራት የምግብ ዋስትና ባለመረጋገጡ ከፍተኛ የህዝብ ብዛት መኖሩ ችግራቸውን የከፋ ያደርግባቸዋል ብሏል። ከኮሮና ቫይረሱ በተጨማሪ በራብ የሚሞተውም ህዝብ ቁጥር ትንሽ አይሆንም ነው የተባለው። እነዚህ ሀገራት በጦርነት ምክንያት መሰረተ ልማታቸው በመውደሙ የዓለም አቀፍ የግብረሰናይ ድርጅቶች የህክምና ቁሳቁሶችን ድጋፍ ለማድረግ እንኳን ተቸግረዋል ነው የተባለው። በቅርቡም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለእነዚህ ሀገራት ዓለም አቀፉ ማህበረሰብ ለሰብአዊ እርዳታ እጁን እንዲዘረጋ ሲሉ መጠየቃቸው ይታወሳል ሲል የዘገበው ኢትዮ ኤፍኤም ነው። ከዚሁ ከኮሮና ቫይረስ መረጃ ጋር በተያያዘ በምዕራብ ኦሮሚያ ተቋርጦ የነበረው የቴሌኮም አገልግሎት እንዲከፈት ተወስኗል። የኦሮሚያ ክልል መንግስት በምዕራብ ኦሮሚያ ተቋርጦ የነበረው የቴሌኮም አገልግሎት ከዛሬ ጀምሮ እንዲከፈት መወሰኑን ነው ያስታወቀው። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ዛሬ በሰጡት መግለጫ እንደተናገሩት በምዕራብ ኦሮሚያ በተለይም በአራቱ የወለጋ ዞኖች ተቋርጦ የነበረው የሞባይል ኢንተርኔትና የስልክ አገልግሎት ከዛሬ ጀምሮ እንዲከፈት መወሰኑንም ጠቁመዋል። ፕሬዝዳንት ሽመልስ በምዕራብ ኦሮሚያ በሚገኙ የወለጋ ዞኖች ሲያደርጉ የነበረውን የስራ ጉብኝት ያጠናቀቁት ትናንትና ነበር። ከኮሮና ቫይረስ ስርጭት ጋር በተያያዘ በኦሮሚያ ክልል የቴሌኮም አገልግሎት የተቋረጠባቸው አካባቢው ስለ ወረርሽኙ መረጃ ያገኙ ዘንድ የቴሌኮም አገልግሎቶች ክፍት እንዲሆኑ በርካቶች ሲጠይቁ እንደነበር ይታወሳል። ይህንንም ተመልክቶ ነው በክልሉ በምዕራብ ኦሮሚያ አካባቢ ተቋርጦ የነበረው የኢንተርኔትና የስልክ አገልግሎት ከዛሬ ጀምሮ እንዲለቀቅ የክልሉ መስተዳደር ያሳወቀው። በመሆኑም የኮሮና ወረርሽኝ በሀገራችን በከፍተኛ ፍጥነት እየተንሰራፋ መሆኑን ተከትሎ መረጃዎችን ቶሎ ቶሎ እንዲያገኙና አስፈላጊውን ጥንቃቄ እንዲያደርጉ ለማህበረሰቡ የተለያዩ መልእክቶችን ማድረስ ስላለብን ይሄ ኢንተርኔትና የስልክ አገልግሎት እንዲለቀቅ ተገደናልም ሲሉ ተናግረዋል። ከዚሁ ጋር ተያይዞ በኢትዮጵያ ተጨማሪ 3 በኮሮና ቫይረስ የተያዙ ሰዎች በመገኘታቸው ቁጥሩ 25 ደርሷል። ይሄ ደግሞ በጣም አሳሳቢ የሆነ ነው። ባለፉት ጥቂት የማይባሉ ቀናቶች በተከታታይ ከፍተኛ ቁጥር ያላቸው
ያላቸው ሰዎች በቫይረሱ ተይዘው የተገኘ መሆኑ ማህበረሰቡን ሊያስደነግጠው ይገባል የሚሉ ሐሳቦችም እየተነሱ ነው። በኮሮና ቫይረስ የተያዙ ተጨማሪ 3 ሰዎች መገኘታቸውን ተከትሎ በጠቅላላው በኢትዮጵያ በቫይረሱ የተያዙ ሰዎች 25 መድረሳቸውን ያሳወቀው ደግሞ የጤና ሚኒስቴሩ ነው። ቫይረሱ ከተገኘባቸው ሰዎች መካከል ሁለቱ የ30ና የ36 አመት ግለሰቦች ሲሆኑ መጋቢት 15 በተመሳሳይ በረራ ከዱባይ ወደ አዲስ አበባ የገቡ መሆናቸውን እንዲሁም በአስገዳጅ ለይቶ ማቆያ ውስጥ የቆዩ ናቸውም ተብሏል። ሁለት ግለሰቦች የኮቪድ-19 ምልክቶች ማሳየታቸውን ተከትሎ በተደረገላቸው ምርመራ በቫይረሱ መያዛቸው መረጋገጡን የጤና ሚኒስቴሯ ዶክተር ሊያ ታደሰ አሳውቀዋል። ሶስተኛው ታማሚ የ60 አመት አዛውንት መሆናቸውና መጋቢት 6 ከፈረንሳይ ወደ ኢትዮጵያ መመለሳቸውም ተመልክቷል። ግለሰቧ የበሽታው ምልክትን ማሳየታቸውን ተከትሎ በለይቶ ማቆያ ከቆዩ በኋላ በተደረገላቸው ምርመራ በቫይረሱ መያዛቸው ተረጋግጧል ተብሏል። የጤና ሚኒስቴሯን ጨምሮ እንዳስታወቁት ባለፉት 24 ሰዓታት ለ66 ሰዎች የኮቪድ-19 ምርመራ ተካሂዶ በአጠቃላይ ምርመራ የተካሄደባቸው ሰዎች ቁጥር ወደ 1013 ደርሷል። በአሁኑ ሰዓት በኮቪድ መያዛቸው ተረጋግጦ በኢትዮጵያ የሕክምና ክትትል እየተደረገላቸው የሚገኙ 21 ሰዎች ሲሆኑ ከነዚህ መካከል ሁለቱ በጽኑ ሕሙማን ክፍል እንደሚገኙም ተነግሯል። ሁለቱ በቫይረሱ መያዛቸው የተረጋገጠው ጃፓናውያን ወደ ሀገራቸው መመለሳቸው ይታወሳል። አሁን ላይ ባለው ነባራዊ ሁኔታ የቫይረሱ ስርጭት ከዚህም የጎላ ሊሆን እንደሚችል የጠቆመው ሚኒስቴር መስሪያ ቤቱ ማህበረሰቡ አስፈላጊውን ጥንቃቄ የማያደርግ ከሆነ በቀጣይ ምርመራዎች ብዙ የቫይረሱ ተጋላጭ የሆኑ ግለሰቦች መገኘታቸው አይቀርም የሆነ ባለው። ነገር ግን ማህበረሰቡ እምብዛም ድንጋጤና ፍራቻ ሲያሳይ አይስተዋልም። ይሄ ሁኔታ ደግሞ ሀገሪቱን ወደ ከፋ ችግር እንዳይከታትና እነ ጣሊያንንና ስፔንን የመሳሰሉ ሀገራት አሁን ላይ ወዳሉበት ነባራዊ ሁኔታ እንዳይከታትም ስጋት ፈጥሯል። በተደጋጋሚ ስለ ኮሮና ቫይረስ ስርጭትም ሆነ መደረግ ስላለበት ጥንቃቄ የተለያዩ መረጃዎችን ለማህበረሰቡ እየተሰጠ ቢሆንም ማህበረሰቡ ይህንን ነገር ተቀብሎ ተግባራዊ ማድረግ ላይ ግን በጣም ቸልተኝነት ይታይበታል ነው የተባለው። አሁንም በመዲናችን አዲስ አበባ ጨምሮ በተለያዩ ክፍለ ሀገራቶች አብዛኞቹ የስራ እንቅስቃሴዎችም ሆነ የታክሲ አገልግሎቶች ያልቆሙ ሲሆን ማህበረሰቡ ከተለምዷዊ የኑሮ እንቅስቃሴው ብዙም የቀየረው ነገር እንደሌለም የሚታዩ እውነታዎች ናቸው። ከዚሁ ጋር ተያይዞ ጥቂቱ ራሱን ከልሏል፣ ብዙሃኑ ደግሞ በዘልማድ ይንቀሳቀሳል ሲል የወጣ አንድ መረጃ እንደሚጠቁመው በዓለም ላይ የኮሮና ቫይረስ ስርጭት መዛመትና የሰዎችን ህይወት መቅጠፍ ከጀመረ ቢቆይም ኢትዮጵያ ውስጥ ስለ ቫይረሱ ባህሪና የስርጭት ፍጥነት በቂ ግንዛቤ የለም ተብሏል። በድር ፋውንዴሽን ትናንት ሰኞ መጋቢት 21 ቀን 2012 ዓ.ም ከሰዓት በኋላ በአዲስ አበባ ቦሌ ሞሞና ሆቴል እያከናወነ ባለው የፓናል ውይይት ላይ እንደገለጸው በዓለም ላይ በፍጥነት እየተዛመተ ስለሚገኘው ኮሮና ቫይረስ በተመለከተ ኢትዮጵያ ውስጥ በቂ የግንዛቤ መድረክ ባለመፈጠሩ ዜጎች ለጥንቃቄ አልተዘጋጁም ሲል ፋውንዴሽኑ ጠቁሟል። በበድር ፋውንዴሽን የዳሰሳ ምልከታ አንዳንዶች ለጥንቃቄ ራሳቸውንና አካባቢያቸውን ከልሏል፣ ብዙሃኑ ደግሞ በቸልታ እንደወትረው እየተንቀሳቀሱ ነው። ይህ ሁሉንም ህዝብ ለአደጋ ያጋልጣል፣ በከፊል ጥንቃቄ ቫይረሱን መግታት አይቻልምም ተብሏል። ስለዚህ በድር ፋውንዴሽን ማህበራዊ ሀገራዊ ኃላፊነቱን ለመወጣት የዛሬውን የፓናል ውይይት በተገቢው ጥንቃቄ በውሱን ሰዎች ማካሄዱን አስታውቋል። ወደፊትም ግንዛቤ ማስጨበጥ ስራ እንደሚያከናውን ገልጿል። በመርሃ ግብሩ ላይ የኢትዮጵያ ጤና ሚኒስቴር ልዩ ልዩ ባለድርሻ አካላት እና የህክምና ባለሙያዎች እንዲሁም ታዋቂ ሰዎች መሳተፋቸው ታውቋል። እየታየ ያለው ነባራዊ ሁኔታ በሀገሪቱ ላይ የተጋረጠውን አደጋ ከፍ አድርጎ የሚያሳይ ቢሆንም አሁንም ግን አንዳንድ ግለሰቦች ጥንቃቄ ሲያደርጉ፣ አብዛኛው የማህበረሰብ ክፍል ተለምዷዊ እንቅስቃሴውን ቀጥሏል። ያ መሆኑ ደግሞ ቫይረሱን በመከላከሉ ረገድ ልናስመዘግብ የሚገባንን ውጤት እንዳናስመዘግብ እንዳያደርገንም ስጋት ፈጥሯል ነው የተባለው። በመሆኑም ሁሉም የማህበረሰብ ክፍል ታማኝ ከሆኑ የመረጃ ምንጮች እንዲሁም ከጤና ባለሙያዎችና ከተለያዩ ባለድርሻ አካላት የሚሰጡትን መመሪያዎች በመተግበር አስፈላጊውን ጥንቃቄ ሊያደርግ ይገባልም ተብሏል። አሁን ላይ የቫይረሱ ስርጭት በከፍተኛ ሁኔታ በሀገራችን ሊኖር እንደሚችል ባለፉት ጊዜያቶች ጠቅላይ ሚኒስትሩን ጨምሮ ብዙ ግለሰቦች ሲናገሩ እንደነበር ይታወሳል። ሆኖም ግን ማህበረሰቡ ይህንን ተረድቶ አሁንም ምንም አይነት ስጋት በማንነቱ ላይ ሲያሳድርበት አልተስተዋለም ነው የተባለው። ያ መሆኑ ደግሞ ወደፊት ዋጋ ከፋይ ያደርገናል የሚሉ ስጋቶች ከየአቅጣጫው እየተደመጡ ነው የሚገኙት። ስለ ጥንቃቄ በተደጋጋሚ እየተነገረ ቢሆንም ጥንቃቄ የሚያደርጉ አካላቶች ግን ከ110 የሚሆኑ አይደለም ተብሏል። ይሄ ደግሞ የቫይረሱን ስርጭት አሁን ካለው በላይ በእጥፍ እንዳይጨምረው ስጋት ፈጥሯል ነው የተባለው። ውድ የኢዮሃ ሚዲያ
YouTube ቻናላችን ቤተሰቦች ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የሚያደርሰው ዮሐን መረጃችን ለሰዓቱ ከዓለም አቀፍ ከአህጉር አቀፍና ከአገር አቀፍ ተቀስቀስ አድርጎ መራርጦ ለእናንተ ያደረሳቸው መረጃዎች ይህን ይመስሉ ነበር። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ጤና ነክ ጉዳዮችን ለመቃኘት አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመከታተል ካሻው ዮሐን ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በተለይ ደግሞ በአሁኑ ሰዓት በዓለም አቀፍ በአህጉር አቀፍና በሀገር አቀፍ ደረጃ አንገብጋቢ ጉዳይ የሆነውን የኮሮና ቫይረስን የተመለከቱ ተአማኝ መረጃዎችን ለማግኘት ካሻው ዮሐን ሚዲያን ሰብስክራይብ ማድረግ ትክክለኛው ምርጫ ነውና ሰብስክራይብ ያድርጉ። ለአሁኑ ያዝንላችሁ መረጃዎች ይህንን ይመስሉ ነበር። በሌላ መረጃ እስክንገናኝ ድረስ ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አድርጌያለሁ። ሰላም ለሀገራችን፣ ሰላም ለሁላችን ይሁን።